እሺ ዛሬ የምናየው የፊዚክስ ፎርሙላዎችን ነው። ለምሳሌ አንድ ኦብጀክት በኮንስታንት ስፒድ ሲጓዝ ዲስታንስ ኢዝ ኢኳልስ ቱ ቪቲ እንላለን። በኮንስታንት ስፒድ ሲጓዝ ዲስታንስ ኢኳልስ ቱ ቪቲ። በኮንስታንት ስፒድ ካልተጓዘ ማለትም ኮንስታንት አክሰለሬሽን ካለው ዲስታንስ ኢዝ ኢኳልስ ቱ ቪኦቲ ፕላስ 1/2 አክሰለሬሽን ታይምስ ቲ ስኩዌር። ቪኦቲ ፕላስ 1/2 ኤቲ ስኩዌር ወይም ዲስታንስ ኢዝ ኢኳልስ ቱ ኢኒሻል ስፒድ ፕላስ ፋይናል ስፒድ አፖን 2 ታይምስ ቲ አቨሬጅ ቬሎሲቲ ታይምስ ቲ ማለት ነው። ፋይናል ቬሎሲቲ ኢዝ ኢኳልስ ቱ ኢኒሻል ቬሎሲቲ ፕላስ ኤቲ ይህንንም መጠቀም እንችላለን ማለት ነው። እነዚህን ሶስት ኢኩዌሽኖች መጠቀም እንችላለን። ሌላኛው ደግሞ ቪ ፋይናል ስኩዌር ኢዝ ኢኳልስ ቱ ቪ ኢኒሻል ስኩዌር ፕላስ 2 ኤዲ። እነዚህ አራቱ ፎርሙላዎች አንድ ኦብጀክት በኮንስታንት ስፒድ ሲጓዝ ነው ማለት ነው። ይሄ ደግሞ በኮንስታንት ስፒድ ሲጓዝ እነዚህን መጠቀም እንችላለን ማለት ነው። ሌላ ደግሞ ፕሮጀክታይል ሞሽን ላይ ብናይ ለምሳሌ ፕሮጀክታይል ሞሽን ላይ አንድ ኦብጀክት በፎርስ ኦፍ ግራቪቲ ሲጓዝ ያ ምን እንለዋለን? ፕሮጀክታይል ሞሽን እንለዋለን። እዛ ላይ ብዙ ኢኩዌሽኖች አሉ። የመጀመሪያው ኢኩዌሽን ሬንጅ ማለት ለምሳሌ አንድ ኳስ ከዚህ ተመቶ ወደዚህ ቢጓዝ ይሄ ሆሪዞንታል ዲስታንስ ሬንጅ እንለዋለን። ሬንጅ ማለት ምንድን ነው? ቪ ስኩዌር ሳይን 2 ቴታ አፖን 2ጂ። ማክሲመም ሃይት ደግሞ ወደ ላይ የተጓዘ ማክሲመም ሃይት ማለት ቪ ስኩዌር ሳይን ስኩዌር ቴታ አፖን 2ጂ። ሶሪ እዚህ ጋር 2 የለም አፖን ጂ ነው። ሬንጅ ማለት ቪ ስኩዌር ሳይን 2 ቴታ ባይ ጂ ነው። ማክሲመም ሃይት ደግሞ እችኛው ወደ ላይ የተጓዘው ቪ ስኩዌር ሳይን ስኩዌር ቴታ ኦቨር 2ጂ ማለት ነው። እነዚህ በጣም ያዟቸው ወሳኝ ፎርሙላዎች ናቸው። ሌላ ደግሞ እዚህ ላይ ወሳኝ የሚነግራችሁ ታይም አለ። ለምሳሌ ኳሱ ተመቶ ወደዚህ እስከሚደርስ ፉል ታይም ወደዚህ ከዚህ ተነስቶ ወደዚህ እስከሚደርስ ታይም ማለት 2ቪ ሳይን ቴታ አፖን ጂ ማለት ነው። ሌላ ደግሞ ሃፍ ታይም እዚህ ማክሲመም ሃይት ላይ ለመድረስ የሚፈጅበት ታይም ማለት ቪ ሳይን ቴታ አፖን ጂ። ይሄ ማለት ሃፍ ታይም ፍላይት ነው እስከዚህ እስከሚደርስ ነው። ይሄ ደግሞ ፉል ታይም 2ቪ ሳይን ቴታ ኦቨር ጂ። ሌላ እዚህ ጋር የምነግራችሁ ሾርት ከት ፎርሙላ አለ። ሬንጅ እና ሃይት የሚያገናኝልን ኢኩዌሽን አለ። ለምሳሌ ቴታ ኢዝ ኢኳልስ ቱ ታን ኢንቨርስ ኦፍ 4ኤች ኦቨር አር የሚባል ፎርሙላ አለ። ሃይትና ሬንጅ ከተሰጠን ቴታው ማግኘት እንችላለን። እንዴት? ታን ኢንቨርስ ኦፍ 4ኤች ኦቨር አር አድርገን ማለት ነው። ሌላ ደግሞ ማክሲመም ሃይት አፖን ቲ ስኩዌር ኢዝ ኢኳልስ ቱ ግራቪቲ አፖን 8 እንደዚህ አይነት ፎርሙላም አለ። ሃይት እና ታይም ካላችሁ ለምሳሌ ሃይት ከሰጣችሁ አንድ ኳስ ወደዚህ እንደዚህ ቢወረወር ሃይት ከሰጣችሁ ምን ያክል ታይም ይጓዛል አየር ላይ የሚለው እንዴት ታውቃላችሁ? ይኸው ሶልቭ ማድረግ ትችላላችሁ። ማክሲመም ሃይት ኦቨር ቲ ስኩዌር ኢዝ ኢኳልስ ቱ ጂ ኦቨር 8 ጂ ማለት ያው 10 ነው። እንደዚህ መስራት ትችላላችሁ ማለት ነው። ሌላ ወደ እንትን ስመለስ ወደ ወርክ፣ ለምሳሌ ወርክ ማለት ምንድነው? ፎርስ ታይምስ ዲስፕሌስመንት ወይም ወርክ ደግሞ ማለት ቼንጂንግ ኬኔቲክ ኤነርጂ ፋይናል ኬኔቲክ ኤነርጂ ማይነስ ኢኒሻል ኬኔቲክ ኤነርጂ። ወርክ ደግሞ ማለት ደግሞ ኔጌቲቭ ቼንጂንግ ግራቪቴሽናል ፖቴንሻል ኤነርጂ ማለት ነው። ይሄ በጣም ወሳኝ ቴረም ነው። ሌላ የምናየው ኒውተን ሰከንድ ሎ ነው። ኒውተን ሰከንድ ሎ ኔት ፎርስ ኢዝ ኢኳልስ ቱ ማስ ታይምስ አክሰለሬሽን ወይም ደግሞ ኔት ፎርስ ኢዝ ኢኳልስ ቱ ማስ ታይምስ ቼንጂንግ ቬሎሲቲ አፖን ቼንጂንግ ታይም። ለምንድን ነው? አክሰለሬሽን ማለት ቼንጂንግ ቬሎሲቲ አፖን ቼንጂንግ ታይም ነው። ስለዚህ ፎርስ ማለት ማስ ታይም ቼንጂንግ ቬሎሲቲ አፖን ቼንጂንግ ታይም። ሞመንተም ማለት ማስ ታይም ቬሎሲቲ ነው። ስለዚህ ማስ ታይምስ ቼንጂንግ ቬሎሲቲ ደግሞ ምንድነው? ቼንጂንግ ሞመንተም ነው። ስለዚህ ኔት ፎርስ ማለት ማስ ታይምስ ቼንጂንግ ቬሎሲቲ which is ቼንጂንግ ሞመንተም አፖን ቼንጂንግ ታይም። በጣም ወሳኝ ፎርሙላ ነው፣ ያዙት ይሄንን። ምን አልኩኝ? ኔት ፎርስ ኢዝ ኢኳልስ ቱ ቼንጂንግ ሞመንተም አፖን ቼንጂንግ ታይም both side multiplying by changing time force times changing t is equals to changing momentum። ይሄ ኢምፐልስ ሞመንተም ቴረም ይባላል። ማለትም ቼንጂንግ ሞመንተም ኢዝ ኢኳልስ ቱ ኤፍ ታይምስ ቼንጂንግ ቲ። ኤፍ ታይምስ ቼንጂንግ ቲ ማለት ቼንጂንግ ኢምፐልስ ማለት ነው። ኢዝ ኢኳልስ ቱ ቼንጂንግ ሞመንተም። ኢምፐልስ ማለት ሲጀመር ፎርስ ታይም ቼንጂንግ ቲ ነው። ምን ያክል ፎርስ አፕላይ አድርጋችኋል በሆነ ታይም ውስጥ ኢምፐልስ ይባላል። ስለዚህ ይሄ ኢምፐልስ ሞመንተም ቴረም ይባላል ማለት ነው። በጣም ወሳኝ ነው። ሌላ የምናየው ለምሳሌ ስለ ቮሊም ፍሎ ሬት በነገራችሁ። ቮሊም ፍሎ ሬት ለምሳሌ አንድ ቱቦ ውስጥ ምን ያክል ቮሊም ፍሎ ያደርጋል፣ ምን ያክል የሆነ ፍሎ ሬት አለ። ለምሳሌ ውሃ ብንከፍት ወይ የሆነ ነገር የሆነ ፍሉድ ቱቦ ውስጥ ቢጓዝ ምን ያክል ፍሎ ያደርጋል? እንዴት ነው የምናውቀው? ፖዤሌስ ሎ ይባላል። ቮሊም ፍሎ ሬት which is changing v upon changing t is equals to pi times r the power of 4 changing pressure upon 8 ኢታ ኤል። ኢታ ማለት ኮኤፊሽንት ኦፍ ቪስኮሲቲ ነው።
ለምሳሌ ኮኤፊሽንት ኦፍ ቪስኮሲቲ ከጨመረ ለምሳሌ ቱቦ ውስጥ አንድ ማር ሃኒ ብትለቁ አይጓዝም። ለምንድን ነው? የታችኛው ኮኤፊሽንት ኦፍ ቪስኮሲቲ ከጨመረ የታችኛው ሲጨምር ቮሊዩም ፍሎ ሬት ይቀንሳል ማለት ነው። ይሄ ኮኤፊሽንት ኦፍ ቪስኮሲቲ ይባላል። አር ማለት ይሄ ራዲየስ ኦፍ ዘ ፓይፕ ነው። ቼንጂንግ ፕሬሸር ማለት ፋይናል ፕሬሸር ማይነስ ኢኒሻል ፕሬሸር፣ ይሄ ፖዤሌስ ሎ ይባላል። ሌላው እዚህ ላይ የምነግራችሁ ስቶክስ ሎ ይባላል። ምንድነው ስቶክስ ሎ? ለምሳሌ አንድ የሆነ ስፌሪካል ኦብጀክት የሆነ ፍሉይድ ውስጥ ቢገባ ምን ያክል ድራግ ፎርስ አለ፣ ወደዚህ ቦያንስ ፎርስ፣ አፕዋርድ ፎርስ፣ እሱ እንዴት የምናገኘው? ስቶክስ ሎ ማለት the drag force is equals to 6 times pi times r times eta 6 pi r eta ነው። 6 pi r times eta times v 6 pi ኮንስታንት ነው። r ራዲየስ ኦፍ ዘ ቦል ነው። ይሄ ማለት ኢታ ማለት ኮኤፊሽንት ኦፍ ቪስኮሲቲ ነው እዚህ ጋር ያለው ፍሉይድ። ቪ ማለት ስፒድ ኦፍ ዘ ቦል የመጣበት ስፒድ ማለት ነው። ይሄ ስቶክስ ሎ ይባላል። ሌላ ነገርኳችሁ ኤነርጂ ነው። ለምሳሌ አንድ ኦብጀክት የሚንቀሳቀስ ከሆነ ለምሳሌ አንድ ኳስ የሚሄድ ከሆነ ምን አይነት ኤነርጂ ያለው? ኬኔቲክ ኤነርጂ ያለው። ኬኔቲክ ኤነርጂ which is given by 1/2 mv square። አንድ ኦብጀክት ከመሬት ከፍታ ላይ ካለ ምን አይነት ኤነርጂ ያለው? ፖቴንሻል ኤነርጂ። ያም ማስ ታይምስ ግራቪቲ ታይምስ ሃይት ፖቴንሻል ኤነርጂ ይባላል። አንድ ኦብጀክት ደግሞ የተሽከረከረ የሚሄድ ከሆነ ለምሳሌ ጎማ፣ ኳሶች የተሽከረከረ የሚሄድ ከሆነ ሮቴሽናል ኬኔቲክ ኤነርጂ አለው። ያ ደግሞ 1/2 ታይምስ ኢነርሺያ ታይምስ ኦሜጋ ስኩዌር ማለት ነው። ስለዚህ አሁን በዚህ ወደ ሮቴሽናል ሞሽን ሳልፍላችሁ ኔት ፎርስ ለምሳሌ ሊኒየር ሞሽን ማስ ታይምስ አክሰለሬሽን ከሆነ ለሮቴሽናል ሞሽን ቶርክ ኢዝ ኢኳልስ ቱ ኢነርሺያ ታይምስ አልፋ። አልፋ ማለት አንጉላር አክሰለሬሽን ነው። ሌትስ ሴይ ሞመንተም ኢዝ ኢኳልስ ቱ ማስ ታይምስ ቬሎሲቲ ከሆነ አንጉላር ሞመንተም ኢዝ ኢኳልስ ቱ ኢነርሺያ ታይምስ ኦሜጋ። ሌላው ኬኔቲክ ኤነርጂ ቅድም ተናግሬዋለሁ 1/2 ኤምቪ ስኩዌር ከሆነ ሮቴሽናል ኬኔቲክ ኤነርጂ ምንድን ነው? 1/2 ኢነርሺያ ታይምስ ኦሜጋ ስኩዌር ነው ማለት ነው። ሌላ ለምሳሌ ቅድም ቪ ፋይናል ኢዝ ኢኳልስ ቱ ቪ ኢኒሻል ፕላስ ኤቲ ካለን ኦሜጋ ፋይናል which is final angular velocity is equals to initial angular velocity plus alpha t። ያ እነዚህ መጠቀም እንችላለን ማለት ነው። በተጨማሪ ለምሳሌ ዲስታንስ is equals to vot plus 1/2 acceleration times t square ካለን angular displacement is equals to omega naught t plus 1/2 alpha times t square ማድረግም እንችላለን ማለት ነው። እነዚህ በጣም ወሳኝ ፎርሙላዎች ናቸው። ሌላ ወደ ኤሌክትሪክሲቲ ስገባ ለምሳሌ ኦምስ ሎ ይባላል። ኦምስ ሎ ምንድነው? ቮልቴጅ ኢዝ ኢኳልስ ቱ ከረንት ታይምስ ሬዚስታንስ። ቮልቴጅ ሚንስ ኤሌክትሪክ ፖቴንሻል ዲፈረንስ ቢትዊን 2 ፖይንት ማለት ነው። ስለዚህ ቮልቴጅ ኢኳልስ ቱ ከረንት ሲባዛ ሬዚስታንስ። ሌላ ለምሳሌ ፓወር ሎስ ካለ ምንድነው? ፓወር ኢዝ ኢኳልስ ቱ ቪ ታይምስ አይ ነው። ወይም ደግሞ ፓወር ኢዝ ኢኳልስ ቱ ቪ ስኩዌር አፖን አር ነው። ወይም ፓወር ሎስ ኢዝ ኢኳልስ ቱ አይ ስኩዌር ታይምስ አር ነው። ሶስት ፎርሙላ አለ ማለት ለፓወር። ይሄ ግን ለዲሲ ነው። ዲሲ ማለት ዳይሬክት ከረንት ነው። ማለትም ቮልቴጅ እና ታይም ስትሬት ላይን ነው የሚሰሩት እንደዚህ ማለት ነው። ዲሲ ከረንትም እንደዛ ነው። ለምሳሌ ከረንትን ግራፍ ብናደርገው አክሮስ ታይም ስትሬት ላይን የሚሰራለን። ኤሲ ከሆነ ግን ከረንቱ ምንድን ነው? ሳይኖሶይዳል ዌቭ ይፈጥራል ማለት ነው። ወደፊት ወደኋላ ወደፊት ወደኋላ ይላል። አንዱ ኤሌክትሮን ወደፊት ወደኋላ ወደፊት ወደኋላ ኦልተርኔቲንግ ከረንት ነው። እና እዛ ላይ ግን ምንድን ያለን ኢምፒዳንስ የሚባል ነገር አለ። ለምሳሌ ዲሲ ላይ ሬዚስታንስ ነው የምንለው፣ ኦፖዝ ያደርገዋል። የሆነ እዚህ ጋር ሬዚስተር ካለ ኦፖዝ ያደርገዋል እንዳያልፍ ይሄ ዲሲ ከረንት። እዚህ ላይ ግን ኢምፒዳንስ የሚባል ነገር አለ። ዜድ ማለት ምንድን ነው? ኢምፒዳንስ ማለት ስኩዌር ሩት ኦፍ ሬዚስታንስ ስኩዌር ፕላስ ኤክስኤል ማይነስ ኤክስሲ ዘ ሆል ስኩዌር። ኤክስኤል ኢዝ ኢንዳክቲቭ ሪያክታንስ፣ ኤክስሲ ኢዝ ካፓሲቲቭ ሪያክታንስ። ኤክስኤል ማለት 2 ፓይ ኤፍኤል which is equals to omega L. XC means capacitive reactance which is equals to 1 over omega C which is equals to 1 over 2 pi FL. ስለዚህ ይሄ ኢንዳክተሩ ሬዚስት ሲያደርግ ኤክስኤል ይባላል። ካፓሲተሩ ሬዚስት ሲያደርግ ካፓሲቲቭ ሪያክታንስ ወይም ኤክስሲ ይባላል ማለት ነው። አር ስኩዌር ደግሞ የሬዚስተሩ ሬዚስታንስ ነው። ሶ የሶስቱ ኢፌክት ኢምፒዳንስ ይባላል ማለት ነው። ሌላ ደግሞ የኢምፒዳንስ ተቃራኒ which is 1 over impedance is equals to admittance እንለዋለን። 1 over xc ደግሞ
ያው ቢሲ እንለዋለን which is capacitive susceptance ይባላል። 1/xl ማለት ደግሞ ቢኤል ይባላል ኢንዳክቲቭ ሰሰፕታንስ። እነዚህ በጣም ወሳኝ ፎርሙላዎች ናቸው። ሌላ ለምሳሌ ኤክስሲ እና ኤክስኤል እኩል ሲሆኑ ማለትም ኢንዳክቲቭ ሪያክታንስ ከካፓሲቲቭ ሪያክታንስ እኩል ሲሆኑ ምን ይፈጠራል ካላችሁ ሬዞናንት ፍሪኩዌንሲ ይባላል። ያ ፍሪኩዌንሲ 1/2 ፓይ ታይምስ ስኩዌር ሩት ኦፍ ኤልሲ ካፓሲታንስ ታይምስ ኢንዳክታንስ። ባይዘ ካፓሲታንስ በፋራድ ነው የሚለካው፣ ኢንዳክታንስ ደግሞ በሄነሪ ነው የሚለካው። ይሄ ሬዞናንት ፍሪኩዌንሲ ይባላል። ሌላ እዚሁ ኤሌክትሮኒክስ ላይ ኬቪኤል የሚባል ነገር አለ። ኬቪኤል እና ኬሲኤል ክርቾፍ ቮልቴጅ ሎ ኤንድ ክርቾፍ ከረንት ሎ። ማለትም ክርቾፍ ቮልቴጅ ሎ ማለት ለምሳሌ አንድ ባትሪ ቢኖረኝ ሌሴ 12 ቮልት ነው እንበል። አንድ ሬዚስተር አለኝ እዚህ ጋር ሬዚስተር 3 ኦም ነው ካልኩኝ ፍሮም ኦም ስለ ቮልቴጅ እዚህ ኳልስቱ ከረንት ሲባዛ ሬዚስታንስ አለ 12 ቮልት አለኝ። ከረንቴ ላላቆም 3 ኦም ሬዚስታንስ አለኝ። በ3 አካፍል ቦት ሳይድ ከረንቴ 4 ነው ማለት ነው። 4 አምፒር እዚህ ዋየር ውስጥ ይጓዛል። ስለዚህ ይሄኛው ሬዚስታንስ ምን ያክል ቮልቴጅ ድሮፕ ያደርጋል ማለት ቪዝ ኢኳልስ ቱ አይአር 3 ሲባዛ 4 12 ቮልት ድሮፕ ያደርጋል። ስለዚህ ኬቪኤል የሚለን ዘ ሰም ኦፍ ዘ ቮልቴጅ አራውንድ ዘ ሉፕ ኢዝ 0። እዚህ ሉፕ ውስጥ ያለው ቮልቴጅ በአጠቃላይ 0 ነው። ማለትም ባትሪው 12 ቮልት ዴሊቨሪ ያደርጋል፣ ጨመረ ኢነርጂውን። ሬዚስተር ነው 12 ቀነሰ። ስለዚህ 12 ሲቀነስ 12 0 ቮልት ማለት ነው። ዘ ሰም ኦፍ ዘ ቮልቴጅ አራውንድ ዘ ሉፕ ስንት ነው? 0። ይሄ ኬቪኤል ይባላል። ኬሲኤል ደግሞ the sum of the current entering the junction is equals to leaving the junction። የሚገባውና የሚወጣው ከረንት እኩል ነው። ለምሳሌ አንድ ጃንክሽን አለኝ። ጃንክሽን ማለት የሚገናኙበት ቦታ ማለት ነው። ለምሳሌ እንደዛኔ ጃንክሽን ካለኝ እዚህ ጋር ለምሳሌ 4 አምፒር እየገባ ከሆነ ወደዚህ 3 አምፒር እየወጣ ከሆነ 4 አምፒር እየገባ ነው። 4 አምፒር እየገባ ነው። 3 አምፒር ምን እያደረገ ነው? እየወጣ ነው። ስለዚህ ምን መሆን አለበት? እችኛው ወደዚህ ነው ወይስ ወደዚህ ነው የሚሆነው? መልሱን ለማወቅ ምን ታደርጋላችሁ መሰላችሁ? የሚገባውን 4 አምፒር ትላላችሁ። ፖዚቲቭ 4 አምፒር ይሄ እየወጣ ነው። -3 ፕላስ ሳም ቫሊዩ እዚህ ጋር ያለውን አናውቀውም። ኤክስ ኢዝ ኢኳልስ ቱ 0 4 ሲቀነስ 3 1 ነው። which is 1 ፕላስ ኤክስ ኢዝ ኢኳልስ ቱ 0 ኤክስ ኢዝ ኢኳልስ ቱ -1 ኔጌቲቭ ማለት እየወጣ ነው ማለት ነው። ስለዚህ ወደዚህ ያለኝ ማለት ነው 1 አምፒር 1 አምፒር እየወጣ ነው። 3 አምፒር እየወጣ ነው። ሲደምሯቸው 4 አምፒር እየወጣ ነው። 4 አምፒር እየገባ ነው። which is ኬሲኤል ማለት ነው። ሌላ ኦኬ ሌላ ለምሳሌ አንድ ፔንዱለም ካለኝ ፔንዱለም ላይ ያለ ፎርስ ኢዝ ኢኳልስ ቱ ኤምጂ ሳይን ቴታ በት ፎር ስሞል አንግል ኦፍ ቴታ ካለን በታይለር ሲሪስ ሳይን ቴታ ማለት ከቴታ ጋር እኩል ፎር ስሞል አንግል ቴታ። ስለዚህ ፎርስ ኦን ፔንዱለም ኢዝ ኢኳልስ ቱ ኤምጂ ቴታ። ሌላ ዘ ፔሪድ ፎር ኤ ፔንዱለም ኢዝ 2 ፓይ ታይምስ ስኩዌር ሩት ኦፍ L over G. The frequency is given by 1/2 pi times square root of G upon L። ቅድም የረሳሁት ነገር አለ። ሞመንተም የሚባል ነገር አለ። ቅድም እዛ ኮንዘርቬሽን ኦፍ ሞመንተም ኦልዌይስ ኮንዘርቭ ነው። ስለዚህ m1 v1 plus m2 v2 before the collision is equals to m1 v1 prime plus m2 v2 prime after the collision. You see, momentum is always conserved for elastic, inelastic and perfectly inelastic collision. ግን ኬኔቲክ ኤነርጂ ኮንዘርቭ የሚሆነው ለኢላስቲክ ኮሊዥን ነው። ስለዚህ ኬኔቲክ ኤነርጂ ኮንዘርቭ የሚሆን ከሆነ ኢላስቲክ ኮሊዥን ነው። ኢላስቲክ ኮሊዥን የዛኔ ይሄን ኢኩዌሽን እንጠቀማለን። v1 plus v1 prime is equals to v2 plus v2 prime for elastic collision only ማለት ነው። መጠቀም እንችላለን። ሌላው አንጉላር ሞመንተም ማለት ለምሳሌ ማስ ታይምስ ቬሎሲቲ ከሆነ አንጉላር ሞመንተም ኢነርሻ ታይምስ ኦሜጋ ነው እና አንጉላር ሞመንተም ኮንዘርቭ ይሆናል ልክ እንደ ሊኒየር ሞመንተም። ይሄ ደግሞ ኮንዘርቬሽን ኦፍ አንጉላር ሞመንተም ይባላል። አይ ታይምስ ኦሜጋ ኢዝ ኢኳልስ ቱ አይ ኖት ታይምስ ኦሜጋ ኖት። ይሄ ኮንዘርቬሽን ኦፍ ሞመንተም ይባላል። እና ባይዘ ኦብጀክቶች የራሳቸው ሮቴሽናል ኢነርሺያ ያላቸው። ለምሳሌ አንድ ሪንግ ኢነርሺያው ኤምአር ስኩዌር፣ ኳስ ደግሞ ለምሳሌ ሆሎስፊር የሚባለው ኢነርሺያው አይ ቲንክ 2/3 ኤምአር ስኩዌር ነው። ብዙ አይነት እንትኖች የራሳቸው ሮቴሽናል ኢነርሺያ አላቸው ማለት አት ዲስታንስ ማለት ነው። ይሄ ነው ሮቴሽናል ኢነርሺያ የምንለው።
ኦኬ ሌላ የምናየው ሴንተርፒታል አክሰለሬሽን ማለት ምን ማለት ነው? ቪ ስኩዌር ኦቨር አር ነው። ስለዚህ ሴንተርፒታል ፎርስ ደግሞ ምንድን ነው? which is mass times centripetal acceleration which is centripetal force equals mass times centripetal acceleration ማለት ምንድን ነው? ቪ ስኩዌር አፖን አር። ስለዚህ ሴንተርፒታል ፎርስ ማለት ኤም ቪ ስኩዌር ኦቨር አር። አንድ ኦብጀክት በሰርኩላር ዳይሬክሽን ሲጓዝ ሴንተርፒታል ፎርስ አለ which is ኤም ቪ ስኩዌር አፖን አር ማለት ነው። ይህ በጣም ወሳኝ ፎርሙላ ነው። ሌላ ደግሞ ለምሳሌ ወደ እንትን ልመለስላችሁ ወደ ሂት ትራንስፈር። ለምሳሌ በራዲሽን ሂት ትራንስፈር ሲሆን ፓወር ሎስ ባይ ራዲየትድ ሰርፌስ ኢዝ ኢኳልስ ቱ በቦልትስማን ኢኩዌሽን ነው which is power is equals to power radiated by a conductor is given by A times E times theta times temperature to the power of 4. A means area of the object, emissivity constant, Boltzmann constant times temperature to the power of 4. ይሄ ቦልትስማን ኢኩዌሽን ይባላል። ቦልትስማን ኢኩዌሽን which is power radiated by a metal ማለት ነው። ሌላው ለምሳሌ ወደ ፍሉድ መካኒክስ መለስላችሁ ቮሊዩም ፍሎ ሬት ማለት ወይም ማስ ፍሎ ሬት ለምሳሌ ቼንጅ ኢን ኤም upon change in T mass flow rate at a given point is equals to density ሲባዛ volume flow rate. So ከዚህ ኢኩዌሽን ምን ድራይቭ እናደርጋለን? which is equation of continuity A1 V1 is equals to A2 V2. equation of continuity ማለት ይሄ ነው። በጣም ወሳኝ ፎርሙላ ነው። A1 area ሲባዛ speed of the fluid is equals to area 2 times speed of the second fluid ማለት ነው። ይሄ equation of continuity ይባላል። እዚህ ጋር ባይ ዘ ዌይ ዴንሲቲ ኮምፕረሰብል ከሆነ which is compressible የሚሆን ከሆነ ዴንሲቲ እንጨምራለን። የዛን ኢኩዌሽኑ ያ1 A1 V1 is equals to ያ2 A2 V2 ዴንሲቲ ኮምፕረሰብል ስለሆነ ዴንሲቲ ኖ ሎንገር ኮንስታንት አይሆንም። ስለዚህ ኢኩዌሽን ላይ መጨመር አለብን ማለት ነው። እዚህ ጋር ግን ይሄ ኢንኮምፕረሰብል ስለሆነ ዴንሲቲ ኢንኮምፕረሰብል ለምሳሌ ወተር ኢንኮምፕረሰብል ፍሉድ ስለሆነ ዴንሲቲን ስናጠፋው A1 V1 is equals to A2 V2 መሆን ይችላል ማለት ነው። ፓርት 1 ይሄን ይመስላል። ፓርት 2 በቅርብ ቀን ይዤ እመለሳለሁ። ለአሁን ጨርሻለሁ። ቻናሌን ሰብስክራይብ ማድረግ እንዳትረሱ። ቻው ቻው።